سلام تناست لين تامل كاشوتشاتشيني سامن تيجي اسبورت برنامجاتشيني زاريو زغجيت ببيت كينج توبيا بريمير ليا تكورال برنامجنا زغاش توبي ما كره بني مسيم اللسا ابراتشو كويالو ملكام غزي يا زاريو يا زيا سبورت تكرات بالله فوت كانت بتكيدو تياسرا سمنتانيا سمنتي بيت كينجي توبيا بريمير ليج جواتوچنا بكتي كانت بميكيدو تياسرا 9 سمنتي ليغو مراغبروش لاينو انغري تاملكاوچاچين يا بيت كينج يا 18 سمنت جواتوچ كمغابيت 19 كميازيا 2 2015 عامتمر باداما ساينس نا تكنولوجي يونيفرسيتي تكايدوال بزي ميتلايو وتيتوچ تمزغبوال قدامي مغابيت 19 2015 بتكيدو مجمرى جواتا يا ليغو مري ቅዱስ ጊዮርጊስ ከሲዳማ ቡና ያደረገው ጨዋታ አንዳቻ በሆነ ውጤት ተጠናቋል። በዚህ ጨዋታ መሪነቱን ይዞ የነበረው ሲዳማ ቡና ነው። ጋናዊው የፊት መስመር ተሰላፊ ፊሊፕ አጃ በ3ኛው ደቂቃ ባስቆጠራት ግብ ሲዳማ ቡና እስከ 82ኛው ደቂቃ ጨዋታውን መብራት ችሎ ነበር። ይሁንና ካራፍት መስተቀይሮ የገባው ዳግም አሪያ ለቅዱስ ጊዮርጊስ በ83ኛው ደቂቃ ያስቆጠራት ግብ ፈረሰኞቹ ወሳኝ አንድ ነጥብ ይዘው እንዲወጡ አድርጓቸዋል። ውጤቱንም ተከትሎ ቅዱስ ጊዮርጊስ ነጥቡን ወደ 39 ከፍ በማድረግ መሪነቱን አስቀጥሏል ማለት ነው። በአንጻሩ ሲዳማ ቡና ነጥቡን ወደ 20 ከፍ ቢያረግም 14ኛ ደረጃ በመግባት ወደ ወራጅ ቀጠና ወርዷል ማለት ነው። ሌላኛው በዚሁ ቀን የተደረገው ጨዋታ በአርባ ምንጭ ከተማና በመቻል መካከል የተደረገው ጨዋታ ነው። ይህን ጨዋታ አርባ ምንጭ ከተማ 2-1 በሆነ ውጤት አሸንፏል። በዚህ ጨዋታ የመሪነቱን ቅድሚያ ይዞ የነበረው መቻል ነበረ። በ33ኛው ደቂቃ ሳሙኤል ሳሊሶ ባስቆጠራት ግብ መሪ መሆን ችሎ ነበር። ይሁንና ከረፍት መልስ ተመስገን ደረሰ በ70ኛው ደቂቃ ኤሪካ ፖይቶ ከኔ ፊት መስመር ተሰላፊ ተጫዋች ነው በ77ኛው ደቂቃ ባስቆጠራት ግብ አርባ ምንጭ ከተማ 2-1 አሸንፏል። መጋቢት 29 በነበረው ጨዋታ ከሽንፈቱ አገግሞ ወሳኝ 3 ነጥብ ይዞ ወጥቷል ማለት ነው። በደረጃ ሰንጠረዡም 13ኛ ደረጃ ላይ ተቀምጧል ማለት ነው። 14ኛ ደረጃ ነበረ ወራጅ ቀጠና። ከወራጅ ቀጠና ወጥቶ አንድ ደረጃ ፈቀቅ ብሎ 13ኛ ደረጃ ላይ ተቀምጧል ማለት ነው። መጋቢት 30ም 2 ጨዋታዎች ተደርገዋል። ወጣቱ አጥቂ ብሩክ በየነ በ88ኛው ደቂቃ ባስቆጠራት ግብ ኢትዮጵያ ቡና 1-0 በሆነ ውጤት አሸንፏል። ኢትዮጵያ ቡና ከመጋቢት 2 ከአዋሳ ከተማ ጋር በ17ኛ ሳምንት ጨዋታውን ካደረገ በኋላ ያደረገው የመጀመሪያ ጨዋታ ነበር። ረጅም ጊዜ ረፍት ወስዶ መምጣቱ በተለይም በመጨረሻዎቹ ደቂቃዎች ላይ የተሻለ ብልጫ ወስዶ በመጫወት ግብ እንዲያስቆጥር አድርጎታል ማለት ነው። 1-0 በማሸነፍ ወሳኝ 3 ነጥብ ይዞ ወጥቷል ማለት ነው። በዚሁ ቀን የተደረገው የሳምንቱ ተጠባቂ ጨዋታ በፋሲል ከነማና በባህር ዳር ከተማ መካከል የተደረገው ጨዋታ ነው። ባህር ዳር ከተማ በደግ ያረጋል ይግዛው የተመረዘ ዘንድሮ ጥሩ ውድድር አመት ያሳለፈ ይገኛል። በአንጻሩ ፋሲል ከነማ ጥሩ የሚባል የውድድር ጊዜ ያሳለፈ አይደለም። ይሄ ተጠባቂ ጨዋታ በ ባህር ዳር ከተማ 2-1 አሸናፊነት ተጠናቋል። ጨዋታው መምራት የጀመረው ፋሲል ከነማ ነበረ። ፋሲል ከነማ በ40ኛው ደቂቃ ያማካይ መስመር ተጫዋች ታፈሰ ሰለሞን ባስቆጠራት ግብ 1-0 የመራ ረፍት መውጣት ችሎ ነበረ። ከረፍት መስ ጨዋታው 2 ደቂቃ እንኳ ሳይሄድ በ46ኛው ደቂቃ የተገኘውን ፍጹም ቅጣት ምት የቀድሞ የፋሲል ከነማ ተጫዋች ያሬድ ባዬ እና የባህር ዳር ከተማ አምበል በፍጹም ቅጣት ምት በማስቆጠር ባህር ዳር ከተማን አቻ አድርጓል። ይሄ ተጫዋች ግቡን ካስቆጠረ በኋላ ለቀድሞ ክለቡ ያለውን ክብር በሚያሳይ መልኩ ደስታውን ገልጿል ማለት ነው። ይሄ ጨዋታ አቻ ውጤት ይጠናቀቃል ተብሎ ሲጠበቅ 80ኛው ደቂቃ ላይ የአማካይ መስመር ተጫዋቹ አለልኝ አዘነበ ጨዋታ ባስቆጠረው ግብ ባህር ዳር ከተማ ወሳኝ 3 ነጥብ ይዞ ወጥቷል ማለት ነው። በዚህ ጨዋታ ላይ የፋሲል ከነማ 2 ተጫዋቾች ቀይ ካርድ አመልክቷል። የለቱ ዋና ዳኛ የነበሩት ኢንተርናሽናል ዳኛ ቴድሮስ ምትኩ አምሳሉ ጥላሁንን በሁለት ቢጫ ካርድ፣ አለም ብርሃን ይግዛውን በቀጥታ ቀይ ካርድ ከሜዳ አሰናብቷቸዋል ማለት ነው። ውጤቱንም ተከትሎ ባህር ዳር ከተማ ነጥቡን ወደ 36 ከፍ በማድረግ ከመሪው ቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ወደ 3 ዝቅ አድርጓል ማለት ነው። በአንጻሩ ፋሲል ከነማ ከነበረበት 5ኛ ደረጃ ወደ 6ኛ ደረጃ ዝቅ ብሏል ማለት ነው። ሌላው እሁድ ሚያዝያ 1 ቀን 2015 ዓ.ም የተደረጉ ጨዋታዎች ናቸው። በዚህም የመጀመሪያ ጨዋታ የነበረው አዳማ ከተማ ከሐዋሳ ከተማ ያደረጉ ጨዋታ ነው። ይህ ጨዋታ በሐዋሳ ከተማ 2-0 አሸናፊነት ተጠናቋል። አብዱልባሲት ከማል በ50ኛው ደቂቃ ባስቆጠረው ግብ ሐዋሳ ከተማ መሪ ሆን 70ኛው ደቂቃ ላይ አቤኔዘር ኦቴ ከክንፍ የተሻገረለትን ኳስ በግንባር ገጭቶ በማስቆጠር ለሐዋሳ ከተማ 3 ነጥብ እንዲያገኝ ያስቻለውን ወሳኝ ግብ አስቆጥሯል ማለት ነው። በዚሁ ቀን በተደረገው ሌላኛው ጨዋታ ኢትዮ ኤሌክትሪክ ከወላይታ ዲቻ ባደረጉት ጨዋታ አንዳቻ
بونوت يتلايتوال قال كيدان زلالم نبرا ولاي تادي چان بايز تانيو ديكا باسكوترو گمري مارگ چلو ينبرو يوننا لداتو لما بامسا ولتانيو ديكا اسكوترو گ بيتو الكتريكن اچا درگوال ليلا با 18ኛ ሳምንት የሊጉ መራ ግብር የአራተኛ ቀን ለመጨረሻ ጨዋታዎች የነበሩት ሚያዚያ 2 ቀን 2015 የተከናወኑ ጨዋታዎች ናቸው። በዚህ መሰረት አዲያ ወሳና ከድሬዳዋ ከተማ ያደረጉት ጨዋታ በድሬዳዋ ከተማ ሁለላንድ አሸናፊነት ተጠናቋል። በዚህ ጨዋታ ሪሽሞንት ኦዶንጎ ጋና የፊት መስመር ተሰላፊ ነው። በ43ኛው ደቂቃ ባስቆጠራት ግብ አዲያ ወሳና መሪ መሆን ችሎ ነበር። ይሁንና ከረፍት መልስ ቢኒያም ጌታቸው በ50ኛው ደቂቃ በላሰበ በ68ኛው ደቂቃ ያስቆጠሯቸው ግቦች ድሬዳዋ ከተማን ወሳኝ 3 ነጥብ እንዲያገኝ አስችለውታል ማለት ነው። ድሬዳዋ ከተማ እንደሚታወቀው ተመልካቾቻችን ከቀናት በፊት ከውጤት ማጣር ጋር በተያዘ በሚል አሰልጣኝ ዮርዳኖስ አባይ ማሰናበቱ ይታወሳል። በመትኩ የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ የነበረውን አስራት አባተን ለአንድ አመት እንዲያሰለጥን ቀጥሮታል። አሰልጣኙ ጨዋታውን በስቴዲየም ገብተው ተከታትለውታል። በቀጣዩ ጨዋታ ሜዳ ገብተው ቡድኑን ይመሩታል ተብሎ ነው የሚጠበቀው። አሰልጣኝ አስራት አባተ ጨዋታውን ባይመሩትም በመከተሎቻቸው የገባው ድሬዳዋ ከተማ ወሳኝ 3 ነጥብ ይዞ ወጣል ማለት ነው። በዚህ ቀን የነበረ የመጨረሻ የሊጉ ጨዋታ በለገጣፎ ለገዳዲና በኢትዮጵያ መድን የተካሄደው ጨዋታ ነው። የጨዋታ በኢትዮጵያ መድን 7-1 አሸናፊነት ተጠናቋል። በሳምንቱ ብዙ ግብ ከተቆጠረባቸው ጨዋታዎች ዋንኛው ነው። በዚህ ጨዋታ ሳይመን ፒተር ኡጋንዳ የፊት መስመር ተሰላፊና ኪቲካ ጀማ 2-2 ግቦችን ሲያስቆጥሩ ብሩክ ሙሉጌታ፣ ሀቢብ ከማል ወገን የገዛኝ አንዳንድ ግቦችን በማስቆጠር ለኢትዮጵያ መድን 7ቱን ግቦች ያስቆጠሩ ተጫዋቾች ናቸው። ካርሎስ ዳምጠው መደበኛው 90 ደቂቃ ከተጠናቀቀ በኋላ 94ኛው ደቂቃ ላይ የተገኘውን የፍጹም ቅጣት ምት ከመረብ ላይ በማሳረፍ ለገጣፎ ለገዳዲ አንደኛውን ብቻኛውን የማስተዛዘኛውን ግብ አስቆጥሯል ማለት ነው። ለገጣፎ ለገዳዲ በዘንድሮ የኢትዮጵያ ፕሪሚየር ሊግ 13ኛ ሽንፈቱን አስተናግዷል። በ17ኛው ሳምንት የፕሪሚየር ሊግ መርሃ ግብር ድሬዳዋ ከተማ 2-1 አሸንፎ ነበር። ይሁንና ተመልሶ በ18ኛው ሳምንት ጨዋታ በኢትዮጵያ መድን 7-1 በሆነ ውጤት ተሸንፏል ማለት ነው። ሁለቱ ክለቦች በመጀመሪያ ግንኙነታቸውም ኢትዮጵያ መድን ነበር 4-1 በሆነ ውጤት ያሸነፈው። አጠቃላይ ኢትዮጵያ መድን በሁለቱ ጨዋታዎች ለገጣፎ ለገዳዲ ላይ 11 ግቦችን አስቆጥሯል ማለት ነው። ለገጣፎ ለገዳዲ በዘንድሮ ውድድር አመት 46 ግቦችን በማስተናገድ በ33 ግብዳ 16ኛ ደረጃን ይዞ ወራጅ ቀጠና ውስጥ ይገኛል ማለት ነው። ኢትዮጵያ መድን ውጤቱን ተከትሎ ነጥቡን ወደ 36 ከፍ በማድረግ በተመሳሳይ 36 ነጥብ ከያዘው ባህር ዳር ከተማ በግብ ክፍያ ተበልጦ 3ኛ ደረጃ ላይ ይገኛል ማለት ነው። የቅዱስ ጊዮርጊስ ነጥብ መጣልን ተከትሎ ኢትዮጵያ መድንና ባህር ዳር ከተማ ማሸነፋቸው የፕሪሚየር ሊጉን ፉክክር ይበልጥ ያግሎታል ማለት ነው። ይበልጥ ሳቢ አድርጎታል ማለት ነው። በ18ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ 8 ጨዋታዎች 25 ግቦች ተቆጥሯል። ይሄ ማለት በአማካይ ከ3 በላይ ግቦች ይቆጠራሉ ማለት ነው። ከነዚህ 8 ጨዋታዎች 6ቱ በመሸናነፍ ሲጠናቀቁ ሁለቱ ባቻ ውጤት ተጠናቋል። ከፍተኛ ግብ የተቆጠረበት ጨዋታ በለገጣፎ ለገዳዲና ኢትዮጵያ መድን መካከል የተደረገው ጨዋታ ነው። በዚህ ጨዋታ 8 ግቦች ተቆጥሯል። ሁለት አቻ የተጠናቀቁ ጨዋታዎች ኢትዮ ኤሌክትሪክ ከወላይታ ዲቻ፣ ቅዱስ ጊዮርጊስ ከሲዳማ ቡና ያደረጓቸው ጨዋታዎች ናቸው። የ18ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ የተመለከቱ መረጃዎች ይህንን ይመስላሉ። ተመልካቾቻችን የኢዜአ ስፖርት ፕሮግራም እንደቀጠለ ነው። ወደ ሁለተኛው ምዕራፍ ፕሮግራም ከመሸጋገራችን በፊት የስፖርት ክፍል ባልደረባ ይስሐቅ ቀለሞር በታህሳስ ወር ህይወቱ ያለፈው ብራዚላዊ ኮከብ ፔሌን አስመልክቶ ያዘጋጀውን ግለ ታሪክ ተከታትለን እንመለሳለን። አብራችሁን ቆዩ። ፔሌና ያልተሰሙ ታሪኮቹ ኤድሰን አራንቶስ ዶናሲሜንቶ ፔሌ ስላልተሰሙ ታሪኮቹ በቢቢሲው ጋዜጠኛ ፈርናንዶ ዱአርቴ ተከተበው ማስተዋሻ ይስሐቅ ቀለሞርቅ በኢዜአ ስፖርተኞች ግለ ታሪክ ዝግጅታችን እንደሚከተለው ይዤላችሁ ቀርቤያለሁ። እንደተለመደው አብራችሁን ቆዩ። ብራዚላዊው የቢቢሲው ጋዜጠኛ ፈርናንዶ ዱአርቴ ፔሌን ካንድም ሁለት ጊዜ አግኝቶታል። ትዝታውንም እንዲህ ያካፍለናል። ፔሌን ለመጨረሻ ጊዜ ያየሁት ለንደን ውስጥ ካንድ የፈጣን ምግብ መሸጫ ሱቅ ደጃፍ ሳንዱች ለመብላት ሲታገል ነው። ጊዜው መጋቢት 2015 ነበር። የእግር ኳስ ንጉሱ ፔሌ ሰብዌይ ከተሰኘው የአሜሪካ ሳንዱች ቸርቻሪ ጋር በገባው ቃል መሰረት ለድርጅቱ ማስታወቂያ እየሰራ ነበር።
ከፔሌ ጋር ከዚህ ቀደም ተገናኝተን እናውቃለን። ሁሌም ሳገኘው ፈገግታው ይጋባብኛል። ከጋዜጠኞች መሃል መርጦ ሲጠራኝ ነፍሴን ይሞቃታል። ፔሌን አንድ ላንድ ቃለ መጠይቅ ማድረግ በመቻሌ እንደኔ እድለኛ ሰው ያለ እንዳይመስለኝ አድርጎኛል ይላል በቢቢሲ ጋዜጠኛ ፈርናንዶ ዱአርቴ። ነገር ግን ከሁሉም የማይረሳኝ ፔሌ በ74 ዓመቱ ጤናማ ሆኖ ሰውነቱ ተመልሶ ያገኘውት ቀን ነው። ንጉስ ሆስፒታል ስትገባኩ ብዙ ሰው ተጨነቀ ስለው ትሬስ ኮራሶይስ በፖርቹጊዝ ሶስ ልቦች እንደማለት ነው። ከተማ መወለደኝ ዘነጋ እንዴ? ሶስ ልብ ያለውን ሰው በቀላሉ መጣል የማይታሰብ ነው በማለት በፈገግታ ታጅቦ መለሰልኝ ይላል ብራዚላዊው የቢቢሲ ጋዜጠኛ ፈርናንዶ ዱአርቴ። ሆስፒታል ከመግባቱ አንድ አመት ቀድሞ ዙሪክ ውስጥ ዓለም አቀፍ የእግር ኳስ አስተዳዳሪ አካል ፊፋ ባዘጋጀው አንድ ስብሰባ ላይ በታደመ ጊዜም ፔሌ ሰውነቱ እንደመገርጣት ብሎ ነበርና ብዙዎቹ ባዘኔታ ከንፈራቸውን መጠጡ፣ እጅግም ደነገጡ ይላል ፈርናንዶ ዱአርቴ ስለ ፔሌ ባሰፈረው ማስታወሻ። ልክ እንደ አብዛኞቹ ብራዚላውያን ጋዜጠኞች እኔም ፔሌ ብዙም የሚቆይ አልመሰለኝም ነበረ። ሆኖም ከዛ በኋላ እንደሰማነው ፔሌ ኩላሊት ችግር አጋጥሞት ሲሰቃይ ቆይቷል። አልፎ አልፎም በፈረንጆቹ 1970 አንደኛው ኩላሊቱን ማጣቱ ነገሮችን አወሳሰባቸው ይላል። ለአንድ ዓመታት እግር ኳስ የተጫወተው ፔሌ ከተጋጣሚዎቹ ደርስበት የነበረው ጉሸማም ለኩላሊቱ በጎ ውለታ እንዳላለለት ይናገራል። ሁሌም ካገኘሁት በኋላ ባሉት 2-3 ቀናት ምንድን የሆነው ብዬ እገረማለሁ ይላል። ለሀያሉን ማግኘት ያለው ስሜት ይለያል የሚለው ፈርናንዶ ዱአርቴ። ለአብዛኞቹ እግር ኳስ ደጋፊዎች በተለይ ደግሞ ብራዚላውያን ኤድሰን አራንቶስ ዶ ናሲሜንቶ ልክ በሆሊውድ ፊልም እንደምናያቸው በራሪ አክተሮች ልዕለ ኃያል ሱፐር ሂሮ ነው። በቀላል ቋንቋ ለብራዚላውያን ፔሌ ማለት እግር ኳስ ሜዳ ላይ የታየ የምንጊዜም ታላቅ ተጫዋች ነው። እንግሊዛዊ ሙዚቀኛ ጆን ሌነን በአንድ ወቅት እንዲህ ብሎ ነበር፣ የሮክና ሮል የሙዚቃው ዘውግ በቺክ ቤሪ ይጠራ፣ ቺክ ቤሪ የሮክና ሮል ሙዚቃ ዘውግ አባት ነው ብሎ ነበር። ልክ እንደዛው ፔሌ ደግሞ ለእግር ኳሱ አባት ተብሎ ሊጠራ ይገባል ይላል ጋዜጠኛ ፈርናንዶ ዱአርቴ። ፔሌ አሁንም በታሪክ 3 ጊዜ የዓለም ዋንጫን ያነሳ ብቸኛው እግር ኳሰኛ ነው። የመጀመሪያውን ዋንጫ ሲያነሳ ደግሞ ገና ዕድሜው 17 ዓመት ነበር። ከ12 ዓመታት በኋላ ሜክሲኮ ላይ ብራዚል ዋንጫ ስታነሳ ያ ብሔራዊ ቡድን የምንጊዜ ምርጡ ተብሎ ነበር። በወቅቱ ፔሌ ያሳየውን ብቃት ተመልክቶ ጣሊያናዊ ተከላካይ ታርቺስኮ በርጊንች እንዲህ አለ፣ እኔ ልክ እንደ ሌሎቻችን ቆዳና አጥንት ያለው መስሎኝ ነበር፣ ነገር ግን ተሳስቻለሁ ሲል ያስታውሳል። ብራዚል ጣሊያንን ረታ ዋንጫውን ስታነሳ ፔሌ አንድ ጎል አስቆጥሮ 2 ግብ የሚሆኑ ኳሶችን አመቻችቶ አቀብሎም ነበር። የፔሌ ብሔራዊ ቡድን ተሳትፎ ያበቃው እንደ አውሮፓውያን አቆጣጠር በ1973 ዓ.ም ነበር። ነገር ግን እስካሁን ስለ እሱ ኃያልነት የሚያወሩ አንደበቶች አልሰነፉም። ብራዚልን በዓለም እግር ኳስ መድረክ እጅግ የምትፈራ ሀገር ያደረገው ጥቁሩ ፔሌ ብሔራዊ ጌጥ ይባል ጀመረ። የፔሌ ሀገር በቀደመ ታሪኳ ባርነት የሰፈነባትና የቆዳ ቀለም ለይታ የምታዳላ ነበረች። እንደ ፔሌ ታዋቂ የሆነ ብራዚል ያለ አይመስለኝም። በተጓዝኩበት ሁሉ የእሱን ስም እሰማለሁ። ከኒውዮርክ እስከ አፍሪካ ከየት እንደመጣው ስነግራቸው የፔሌን ስም ያነሱልኛል ይላል ብራዚላዊ ቢቢሲ ጋዜጠኛ ፈርናንዶ ዱአርቴ። እርግጥ ነው ፔሌ ከትችት የነጻ አልነበረም። በተለይ ደግሞ በብራዚል የነበረውን ወታደራዊ አገዛዝ መቃወም ነበረበት ብለው የሚወቅሱት አሉ። በፈረንጆቹ 2021 ኔትፍሊክስ ላይ በተለቀቀ ዘጋቢ ፊልም ፔሌ እግር ኳሰኞች ለውጥ ማምጣት አይችሉም ነበር ሲል በወቅቱ ስለነበረው ነገር ተናግሯል። እኔ አላውቅም ነበር ብል መዋሸት ይሆንብኛል፣ ነገር ግን እየሆነ ስለነበረው ነገር እርግጠኛ አልነበርኩም በማለት ፔሌ ይናገራል። ፔሌ በ1974 ለብራዚል ብሔራዊ ቡድን ያልተጫወተው በወቅቱ የነበረውን ወታደራዊ አገዛዝ በመቃወም ነው የሚሉ ወሬዎችም ተሰምተዋል። አልፎም በብራዚል ስላለው ዘረኝነት እግር ኳስ ተጫዋች እያለም ሆነ ጫማ ከሰቀለ በኋላ ብዙ አልሰራም የሚል ትችት ይቀርብበታል። ፔሌ የፔሌ ግላዊ ሕይወት ከውዝግብ የጸዳ አይደለም። ልጁ ኤድሰን እጽ በማዘወር ተጠርጥሮ መታሰሩ፣ ከትዳር ውጭ የተወለደችው ሳንድራን መካዱ፣ ፔሌ በኔትፍሊክስ ዘጋቢ ፊልም ላይ ከበርካታ ሴቶች ጋር ግንኙነት እንደነበረው ጠቅሶ ምን ያህል ልጆች እንዳሉኝ አላውቅም ሲል ተናዟል። ፔሌ ጫማውን የሰቀለው እንደ አውሮፓውያን አቆጣጠር በ1977 ነበር። ንጉሱ እግር ኳሰኛ ወደ ማሰልጠን ያመራል ተብሎ ቢጠበቅም ብዙም አልገፋበትም። ባይሆን በአስተያየት ሰጭነት አገልግሏል። በተከታታይ ድራማዎችና ፊልሞች ላይም ተሳትፏል። የብራዚል ስፖርት ሚኒስትር ሆኖም
እንደ አውሮፓውያን አቆጣጠር ከ1995 እስከ 1998 አገልግሏል። ስንፈተ ወሲብን የሚከላከል መድኃኒት ጨምሮ ሌሎች በርካታ ማስታወቂያዎችንም ሰርቷል። ፔሌ እግር ኳስ ውጤቶችን ሲገምት አይን የለውም፣ ብዙውን ጊዜ አይሳካለትም። የእግር ኳስ ህይወቴ የፈለግኩትን እንዳወራ መብት ሰጥቶኛል ሲል እንደ አውሮፓውያን አቆጣጠር በ2006 የተናገረውም ይታወሳል። ሊዮኔል ሜሲ ታምሩን ማሳየት ከጀመረ ወዲህ ፔሌ ምንጊዜው ምርጡ እግር ኳሰኛ የሚለውን ስሙን የሚያጣ ይመስላል። እሱ ግን አይስማማም። እኔ በጭንቅላቴና በሁለቱም እግሮቼ ማስቆጠር እችላለሁ፣ ሜሲ ግን ከግራ እግሩ ውጪ መጫወት አይችልም፣ ደሞ ገና 1000 ጎል ማስቆጠር ይጠበቅበታል ሲል ነግሮኝ ያውቃል ይላል ብራዚላዊው የቢቢሲ ጋዜጠኛ ፈርናንዶ ዱዋርቴ። አንድ ጊዜ አግኝቼው አርጀንቲናዊውን አጥቂ ያንተን ያክል ክብር ለማግኘት ገና 2 የዓለም ዋንጫ ይቀረዋል ብዬ ብነግረው ደስ ይለኝ ነበር ሲልም ስለ ፔሌ ያስታውሳል። ይህንንም ሲሰማ ፈገግ እንደሚል አልጠራጠርም፣ ፈገግታው ይናፍቀኛል ይላል ፈርናንዶ ዱዋርቴ ስለ ፔሌ ያሰፈረውን ማስታወሻ ሲደመድም። ተመልካቾቻችን ፔሌን አስመልክቶ የተዘጋጀውን ግለ ታሪክ ተከታትለን ተመልሰናል። በሁለተኛው ምዕራፍ ፕሮግራምም ቤትኪንግ የኢትዮጵያ ፕሪሚየር ሊግ የተመለከቱ መረጃዎችን ማቅረባችን እንቀጥላለን። በዚህኛው ምዕራፍ በቀጣይ ቀናት በሚካሄዱ የ19ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮችን የምናስቃኛችሁ ይሆናል ማለት ነው። እንግዲህ የ19ኛ ሳምንት ጨዋታዎች ከሚያዝያ 5 ከሚያዝያ 8 2015 ዓ ም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ይከናወናሉ ማለት ነው። ነገ ሚያዝያ 5 2015 ዓ ም አዋሳ ከተማ ከወልቂጤ ከተማ ከቀኑ 9 ሰዓት ጨዋታቸውን ያደርጋሉ። አዋሳ ከተማ በቤትኪንግ የኢትዮጵያ ፕሪሚየር ሊግ የደረጃ ሰንጠረዥ በ28 ነጥብ አራተኛ ደረጃ ላይ ተቀምጧል። በአንጻሩ ወልቂጤ ከተማ በ21 ነጥብ 12ኛ ደረጃ ላይ ተቀምጧል። ወልቂጤ ከተማ ባለፉት 2 ተከታታይ ጨዋታዎች ማሸነፍ አልቻለም። የውጤት ቀውስ ውስጥ የሚገኝ ቡድን አሰልጣኝ ገብረ ክርስቶስ ቢራራ ቡድን ከደሞዝ ክፍያ ጋር በተያዘ ተጫዋቾቹ ከክለቡ ጋር ውዝግብ ገብተው ነበረ። ይህም ችግር እስካሁን የተፈታ ቢሆንም ተጫዋቾቹ ወደ ልምምድ ተመልሰው ጨዋታቸውን በማድረግ ላይ ይገኛሉ። ወልቂጤ ከተማ ከተከታታይ ሽንፈቶች ለማገገም፣ በአንጻሩ አዋሳ ከተማ ወደ ሊጉ የዋንጫ ተፎካካሪዎች ለመጠጋት የሚያደርጉት ወሳኝ ጨዋታ ነው ማለት እንችላለን። በዚሁ ቀን ሚያዝያ 5 2015 ዓ ም ከምሽቱ 12 ሰዓት ኢትዮጵያ ቡና ከሲዳማ ቡና ጨዋታቸውን የሚያደርጉ ነው። ሁለቱ ክለቦች በመጀመሪያ ዙር ጨዋታ ባደረጉት ጨዋታ ኢትዮጵያ ቡና 1-0 በሆነ ውጤት ማሸነፉ የሚታወስ ነው። ኢትዮጵያ ቡና አሁን በሊጉ የደረጃ ሰንጠረዥ በ25 ነጥብ 5ኛ ደረጃ ላይ ተቀምጧል። ሲዳማ ቡና በ20 ነጥብ 14ኛ ደረጃ ይዞ ወራጅ ቀጠና ውስጥ ይገኛል። ሲዳማ ቡና ከወራጅ ቀጠና ለመውጣት፣ ኢትዮጵያ ቡና እንደዚሁ በተመሳሳይ ወደ ሊጉ የዋንጫ ተፎካካሪዎች ለመጠጋት የሚያደርገው ወሳኝ ጨዋታ ነው ማለት እንችላለን። ሌላው ሚያዝያ 6 ቀን 2015 ዓ ም የሚደረጉ ጨዋታዎች ናቸው። በዚህም ድሬዳዋ ከተማ ከባህር ዳር ከተማ ከቀኑ 9 ሰዓት ጨዋታቸውን ያደርጋሉ። ድሬዳዋ ከተማ በ24 ነጥብ 8ኛ ደረጃ ላይ ተቀምጧል። ባህር ዳር ከተማ በ36 ነጥብ 2ኛ ደረጃ ላይ ተቀምጧል ማለት ነው። ድሬዳዋ ከተማ አዲስ የሶማቸው አሰልጣኝ አስራት አባተ ወደ ቴክኒካል ኤሪያው በመምጣት ቡድናቸውን ይመራሉ ተብሎ ይጠበቃል። በዚህ ጨዋታ በደጋ ረጋል ይግዛው የሚሰለጥነው ባህር ዳር ከተማ ይህን ጨዋታ ካሸነፈ ቅዱስ ጊዮርጊስ ጨዋታውን እስከሚያደርግ ድረስ በነጥብ እኩል የሚሆንበትን እድል ይፈጥራል ማለት ነው። በዚሁ ቀን ሀዲያ ሆሳዕና ከአርባ ምንጭ ከተማ ጨዋታቸውን የሚያደርጉ ይሆናል። ከምሽቱ 12 ሰዓት ሀዲያ ሆሳዕና በ24 ነጥብ 7ኛ ደረጃ ላይ ተቀምጧል። በአንጻሩ አርባ ምንጭ ከተማ በ21 ነጥብ 13ኛ ደረጃ ላይ ተቀምጧል ማለት ነው። ቅዳሜም እነዚህ መርሃ ግብሮች ሲቀጥሉ ሚያዝያ 7 ቀን 2015 ለገጣፎ ለገዳዲ ከኢትዮ ኤሌክትሪክ ጨዋታቸውን ያደርጋሉ። እነዚህ ሁለቱ ክለቦች የውድድር ዓመቱ በሙሉ ማለት ይቻላል በወራጅ ቀጠና ውስጥ ያሉ ክለቦች ናቸው። ኢትዮ ኤሌክትሪክ በ9 ነጥብ 15ኛ ደረጃ ላይ ይገኛል። በተመሳሳይ ለገጣፎ ለገዳዲ በ9 ነጥብ 16ኛ ደረጃ ላይ ይገኛል። ለገጣፎ ለገዳዲ 33 የግብ ዕዳ አለበት። በአንጻሩ ኢትዮ ኤሌክትሪክ 12 የግብ ዕዳ አለበት። በግብ ዕዳ ተበላልጠው ነው 15ኛና 16ኛ ደረጃ ላይ የተቀመጡት ሁለቱ ክለቦች። የዚህ ሁለቱ ክለቦች ጨዋታ ከወራጅ ቀጠና ለመውጣት የሚደረግ ወሳኝ ጨዋታ ነው። በዚሁ ቀን የፕሪሚየር ሊጉ መሪ ቅዱስ ጊዮርጊስ ከአዳማ ከተማ ጋር ጨዋታውን ያደርጋል ማለት ነው። ሁለቱ ክለቦች በመጀመ
በመጀመሪያ ዙር ባደረጉት ጨዋታ ቅዱስ ጊዮርጊስ 2-1 በሆነ ውጤት ማሸነፉ የሚታወስ ነው። ቅዱስ ጊዮርጊስ በ18ኛ ሳምንት መራ ግብር ነጥብ ጥሎ ነው የመጣው። አዳማ ከተማን በዋሳ ከተማው ለ0 ተሸንፎ የመጣው ሁለቱም ወደ ማሸነፍ መንገድ ለመመለስ የሚያደርጉት ወሳኝ ጨዋታ ነው ማለት ይቻላል። እሁድ ሚያዝያ 8 ቀን 2015 ዓ.ም ትብረት የቤትኪንግ የኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት የማጠናቀቂያ ጨዋታዎች ይደረጋሉ። በዚህ መሰረት ኢትዮጵያ መድን ከወላይታ ዲቻ ከቀኑ 9 ሰዓት ጨዋታቸውን ያደርጋሉ። በመጀመሪያ ዙር ጨዋታ ኢትዮጵያ መድን ወላይታ ዲቻን 1-0 ማሸነፉ ይታወሳል። ኢትዮጵያ መድን በ36 ነጥብና በ12 የግብ ክፍያ 3ኛ ደረጃ ላይ ተቀምጧል። ወላይታ ዲቻ በ23 ነጥብ 11ኛ ደረጃ ላይ ይገኛል ማለት ነው። ወላይታ ዲቻ ባለፉት ተከታታይ ጨዋታዎች ሽንፈት አጋጥሞታል። በአንጻሩ ኢትዮጵያ መድን በድል ግስጋሴ ላይ ነው የሚገኘው። ኢትዮጵያ መድን የዋንጫ ፉክክሩን ለማስቀጠል ወላይታ ዲቻ ከሽንፈቱ አገግሞ ከወራጅ ቀጠናም ስጋት ለመውጣት የሚያደርገው ወሳኝ ጨዋታ ነው ማለት ይቻላል። የመጨረሻው የቤትኪንግ ኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት መርሃ ግብር መቻልና ፋሲል ከነማ የሚያደርጉት ጨዋታ ነው። የጨዋታ ሚያዝያ 8 ቀን 2015 ዓ.ም ከምሽቱ 12 ሰዓት ላይ የሚከናወን ይሆናል። ሁለቱ ክለቦች በመጀመሪያው ዙር ባደረጉት ጨዋታ በሁለተኛው ሳምንት ላይ ነበር የተገናኙት። መቻል 1-0 በሆነ ውጤት አሸንፏል። መቻል በ23 ነጥብ 10ኛ ደረጃ ላይ የተቀመጠ ሲሆን ፋሲል ከነማ በ24 ነጥብ 6ኛ ደረጃ ላይ ተቀምጧል ማለት ነው። የከፍተኛ ግብ አስቆጣሪነቱን ተጓዩ የቅዱስ ጊዮርጊስ የፊት መስመር ተሰላፊ እስማኤል ኦሮ አጎሮ በ17 ግቦች በመምራት ላይ ይገኛል። የወልቂጤ ከተማ አጥቂ ጌታነህ ከበደ በ12 ግቦች ሁለተኛውን ይከተላል። የድሬዳዋ ከተማ የፊት መስመር ተሰላፊ ቢንያም ጌታቸው በ10 ግቦች ሶስተኛ ደረጃን ይዟል ማለት ነው። 19ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ የተመለከቱ መረጃዎችና ውጤቶችን በቀጣይ በኢዜአ ስፖርት ፕሮግራም እናቀርብላችሁ ይሆናል። ውጤቶቹንም መረጃዎቹንም ከኢዜአ ስፖርት በተጨማሪ በማህበራዊ ትስስር ገጽ አማራጮቻችን የምናቀርብላችሁ ይሆናል ማለት ነው። እንግዲህ ተመልካቾቻችን የዛሬው የኢዜአ ስፖርት ፕሮግራም ይህን ይመስል ነበረ። በየሳምንቱ የሚተላለፉ ፕሮግራሞቻችንን በዩቲዩብ ቻናላችን ማግኘት ትችላላችሁ። በዚሁ አጋጣሚ የኢዜአን የዩቲዩብ ቻናል ላይክ፣ ሼር፣ ሰብስክራይብ በማድረግ እንድትወዳጁን እንጋብዛለን። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ጊዜ።